ስጥልን ከኢትዮጵያ ቴሌቪዥን የኢቲቪ ዜና 57 ነው እስከ ዳሊ አምላክ በምልክት ቋንቋ ዜናውን በመምራት ተመስገን በየነ አብርናቸው እንቆያለን በያላችሁበት ሆናችሁ እንዳላችሁበት ቦታ ስፋትና ጥበት ራቅ ራቅ ብላችሁ የኮሮና ቫይረስን የመከላከልና የመሰራጨቱን ጉዳይ ለመግታት የበኩላቸውን አስተዋጽኦ እንደምታበረከቱ ተስፋ እናደረጋለን ከእኛ ጋር ሁኑ ባለፉት 24 ሰዓታት ውስጥ በተደረገ 4352 የላቦራቶሪ ምርመራ 30 ሰዎች የኮሮና ቫይረስ ተገኘባቸው በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 731 መድረሱን ነው የጤና ሚኒስቴር ያስታውቀው ቫይረሱ በምርመራ የተገኘባቸው ሰዎች 22 ወንዶችና 8 ሴቶች ናቸው በዜግነት ደግሞ ሁሉም ኢትዮጵያውያን ናቸው ከ9 እስከ 60 ዓመት የዕድሜ ክልል ውስጥም ነው የሚገኙት ቫይረሱ በምርመራ የተገኘባቸው 15 ሰዎች ከአዲስ አበባ ሲሆኑ ሁለቱ ደግሞ ከትግራይ ናቸው ከአማራ ክልል ደግሞ 8 ሰዎች ናቸው ኦሮሚያ ክልል አንድ ሀረሪ ክልል ደግሞ ሶስት ሰዎች ናቸው አንድ ሰው የውጭ አገር ጉዞ ታሪክ ያላት ሲሆን አምስቱ በበሽታው ከተያዙ ሰው ጋር ግንኙነት ያላቸው ናቸው አስራ አራቱ ሰዎች ግን የጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር ንክኪ የሌላቸው ናቸው በሌላ መልኩ በትናንትና ሁለት 14 ሰዎች ከበሽታ የገገሙ ሲሆን ይህም በአጠቃላይ በሀገሪቱ ከበሽታ ተገገሙ ሰዎችን ቁጥር 181 አድርሶታል ፕሬዚዳንት ሳለወርቅ ዘውዴ የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢዝሊን አነጋገሯቸው ዋና ዳይሬክተሩ ድርጅታቸው በኢትዮጵያ እያደረገ ስላለው እንቅስቃሴ ለፕሬዚዳንት ሳለወርቅ ማብራሪያ ሰጥተዋል ኢትዮጵያ የዓለም የምግብ ፕሮግራም በሀገር ውስጥም ሆነ በአፍሪካ እያከፋፈለ ላለው የኮቪድ-19 መከላከያ ቁሳቁስ እንደ መነሻ መነሻና እንደ ማከማቻ መመረጧ የሚታወስ ነው ፕሬዚዳንት ሳለወርቅ በበኩላቸው ድርጅቱ ለኢትዮጵያ ብሎም ለአፍሪካ እያደረግ ያለውን እንቅስቃሴ አድንቀዋል አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ ለግንቦት ሀያ እንኳን አደረሳችው የሚለው መልእክታቸውን ነው የምናቀርበው እንኳን ለግንቦት 20 የድል መታሰቢያ በዓል በሰላምና በጤና አደረሳቸው ግንቦት 20 የዘመናዊ ኢትዮጵያን ታሪክ ከቀየሩ ለታት መካከል አንዱ ነው ኢትዮጵያን ዲሞክራሲያዊ ፍትሐዊና ሰላማዊ ለማድረግ አያሌ ታጋዮች እጅግ ውድ የሆነውን የሰው ልጅ ነፍስ ሰውተዋል የግንቦት 20 ታጋዮች የነፍስ ዋጋ የከፈሉለት ዓላማ ግፍና ጭቆና አርሎና ወገንተኝነት ቆሞ እኩልነት ህብረ ብሔራዊ አንድነት ፍትሐዊ ተጠቃሚነትና የጋራ ብልጽግናን ለማረጋገጥ ነው ግንቦት ሀያን ማክበር ያለብን እነዚህን ዓላማዎች እያሰብን መሆን አለበት ቀኑን የምናስበው በግንቦት ሀያ ላይ ተቸክለን ሳይሆን ወደፊት እየሄድን የኋላውን እየገመገምን መሆን አለበት ግንቦት ሀያን ያመጡት አጋዮች ዓላማ ኢትዮጵያን ወደ ግንቦት 22 መውሰድ እንጂ ወደ ግንቦት 19 መመለስ አልነበረም አገራቸው በሁሉም መመዘኛ ግንቦት 20 አልፋ ግንቦት 21 ንም ተሻግራ ወደ ግንቦት 22 ማድረስ ነበር የግንቦት 20 ታጋዮችን አላማ የምናሳካው በሁሉ ከግንቦት 19 የተሻለች ኢትዮጵያን መገንባት ከቻለን ብቻ ነው የብልጽግና ጎዳናችን አላማ ግንቦት 20 ላይ ቆሞ ግንቦት 19ን እያሰቡ መኩራራት ሳይሆን ሀገራችን ወደ ግንቦት ግንቦታ 22 ማስፈንጠር ነው ይህ ማለትም ሀገራችን ከነበረችበት አስከፊ ሁኔታ ማላቀቅ ብቻም ሳይሆን መድረስ ወደ ነበረባት የላቀ ደረጃ ማድረስ ነው የግንቦት ሀያ የድል መታሰቢያ በዓልን ስናከብር በተባበረ ክንድ ከግንቦት 20 የሚልቅ ወደ ግንቦት 19 እንዳንመለስ የሚያደርግ ምጡቅ ስርዓት ለመገንባት ቃላችን የምናድስበትና ወደ ላቀ ውጤት ለመቀየር ወደ ተገባራዊ እንቅስቃሴ የምንገባበት መሆን ይገባዋል። ዘላለማዊ ክብርና ሞገስ በአጥንትና ደማቸው ኢትዮጵያና ህዝቦቿ ላቆዩ ሰማዕታት ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለ አለም ትኑር ፈጣሪ ኢትዮጵያንና ህዝቦቿን ይባርክ ክቡራን ተመልካቾቻችን የግንቦት 20 ባልን ምክንያት በማድረግ በመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ነገ ከሌልቱ 12 ሰዓት ላይ 21 ጊዜ መድፍ የሚተኮስ መሆኑን የመከላከያ ሚኒስቴር አስታውቋል ኮሮና ቫይረስ ረዳ ተኮር ዜና ስናልፍ በኢትዮጵያ የኮሮና ቫይረስ ድርጭትን ለመከላከል በአስቸኳይ ጊዜ አዋጁ ላይ ማሻሻያ ተደረገ በኢትዮጵያ የኮሮና ቫይረስ ስርጭትን ለመከላከል በወጣ አስቸኳይ ጊዜ አዋጅ ላይ ማሻሻ ማደረጉን ነው ጠቅላይ አቃቢ ህግ በመግለጫው ላይ ያስታወቀው የኮሮና ቫይረስ በኢትዮጵያ በተገኘበትና የአስቸኳይ ጊዜ አዋጅ በታወጀበት ሰሞን የነበሩ ጥንቃቄዎች አሁን ላይ መዘናጋት እየታየባቸው መሆኑንም አስታውቋል ጠቅላይ አቃቤግ መንግስት በሽታውን ለመከላከልና ስርጭቱን ለመቀነስ የአስቸኳይ ጊዜ አዋጅ አውጆ ደንብና መመሪያዎችን በማውጣት ተግባራዊ ሲያደርግ መቆየቱንም አስታውሷል ሆኖም አብዛኛው ህብረተሰብ የመዘናጋት የቸልተኝነትና በሽታውን አስመልክቶ የሚሰጡ ትዛዞችን ወደ ጎን በመተው የሚሰጡ መግለጫዎችን የመላመድና ትኩረት ያለመስጠት ሁኔታዎች እየተስተዋለ ይገኛል ብሏል በዚሁ መሰረትም በመመሪያው በኮድ ሁለት የቤት ተሽከርካሪዎች ተጥሎ የነበረው ከፊል የእንቅስቃሴ ክልከላ እንዲሁም የማስክ አጠቃቀም በገር አቋራጭ የህዝብ ተሽከርካሪዎች ላይ እንዲሁም የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች መግቢያና መውጫ ሰዓት ላይ ማሻሻያ አድርጓል ግለሰቦች ቤታቸው እንዲውሉ በማድረግ የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር ታሳቢ ተደርጎ የቤት ተሽከርካሪዎች ላይ በሙሉና በጎዶሎ መለያ ቁጥር ከፊል እገዳ ተጥሎ መቆየቱ የሚታወስ ነው ሆኖም የኮድ ሁለት ተሽከርካሪ ባለቤቶች በታሰበው መልኩ ቤታቸው ከመዋል ይልቅ የህዝብ ትራንስፖርት በመጠቀምና ታርጋዎችን እየቀያየሩ የመጠቀም ሁኔታ መታየቱ እንዲሁም ተራቸው ባልሆነ ቀን ቤታቸው ከመዋል ይልቅ በሰፊው የመንቀሳቀስ ሁኔታ ተስተውሏል ብሏል ጠቅላይ አቃቢ ህግ በመሆኑም በአጠቃላይ በኮድ ሁለት የቤት ተሽከርካሪዎች ላይ ተጥሎ የነበረው ክልከላ ተነስቶ አጠቃላይ የትራንስፖርት እንቅስቃሴውን ለመገደብ የሚያስችል አማራጭ ክልከላ እንዲተገበር የሚኒስትሮች ኮሚቴ ወስኗል በተመሳሳይ የእንቅስቃሴ ገደብ መቀነሻ አሰራሮች አንዱ በሆነው በአገር አቋራጭ ተሽከርካሪዎች የሚንቀሳቀሱ ሰዎችን ቁጥር መቀነስ ላይ ማሻሻያ ተደርጓል የዋጋ ጭማሪ ማድረግም ሰዎች ከቦታ ቦታ እንዳይንቀሳቀሱ ለመገደብ አስተዋጽኦ እንደሚያደርግ በትራንስፖርት ሚኒስቴር የተደረገው ጥናት ያመለክታል በዚሁ መሰረት አገር አቋራጭ መደበኛ የወንበር አቅማቸው ከ አምስት ሰዎች በላይ የሆኑ ተሽከርካሪዎች የሚያስከፍሉት የታሪክ ጭማሪ ከመደበኛ ዋጋው 75 በመቶ እንዲሆን የተወሰነ ሲሆን መደበኛ የወንበር ቁጥራቸው እስከ 45 ሰው የሆኑ የዝማመላሻ ተሽከርካሪዎች የሚያስከፍሉት ታሪፍ ጭማሪ ደግሞ መቶ በመቶ ሆኖ ተወስኗል ከዚህ ባለፈ የሚኒስትሮች ኮሚቴ በተሻሻለው መመሪያ መሰረት የማስክ አጠቃቀምን አስመልክቶ ከቤት ውጭ በማንኛውም ቦታ የአፍና ፍንጫ መሸፈኛ ማስክ ማድረግን ግዴታ እንዲሆን ወስኗል የአፍና ፍንጫ መሸፈኛ ማስክ በፋብሪካዎች የተሰራ ወይም ደግሞ ባህላዊ ጨርቅ ሊሆን ይችላል ይህን ግዴታ በማስፈጸም ረገድ የጸጥታ መዋቅሮ ኃላፊነት እንዳለበት ተወስኗል በሌላ በኩል የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች የስራ መግቢያ ሰዓት አንድ ሰዓት ከ30 እንዲሆን የተቀመጠ ሲሆን መውጫ ሰዓቱም 9 ሰዓት ከ30 እንዲሆን ተደርጎ ተሸጋሽጓል የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር የሁሉም ህብረተሰብ ኃላፊነትና ግዴታ እንዳለበት ያሳሰበው ጠቅላይ አቃቢ ህግ የሚታዩ መዘናጋቶችና ችላባይነትን መቅረፍ እንደሚገባም አሳስቧል ምሁራን የኮሮና ቫይረስ የሚያደርሰውን ተጽዕኖ ለመቋቋም በሚያስችሉ መፍትዎች ላይ ትኩረት አድርገው እንዲሰሩ የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ ሚኒስቴር መስሪያ ቤቱ ባደረገው የምሁራን ውይይት የኮሮና ቫይረስ ወረርሽኝ በዓለም አቀፋዊና ሀገራዊ ደህንነት ላይ ያለውን ተጽዕኖ ዳሷል ውይይቱን የተከታተለው ሪፖርተራችን ዋለልኝ ታምር ነው እነሆ ዘገባው የሳይንስና ከፍተኛ ትምህርት ሚኒስቴር በኮሮና ወረርሽ ዙሪያ በሚያደርገው የምሁራን ውይይት ለሰባተኛ ጊዜ በተዘጋጀው መድረክ የኮቪድ-19 ወረርሽኝ በአለም አቀፋዊና አገራዊ ደህንነት ላይ ያለው ተጽዕኖ በሚል ርዕስ ላይ ውይይቱ ተደርጓል ዘመናዊ የመገናኛ ቴክኖሎጂን በመጠቀም በተደረገው የምሁራን ውይይት የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደማርያም ማርያም ቫይረሱ በአለም አቀፍ ደረጃ ተጽዕኖ እየፈጠረ መሆኑን ገልጸዋል ምሁራንም ጥልቅ ትንተና በማድረግ ወረርሽኙን ለመከላከል የሚያስችሉ አማራጭ መፍትሄዎችን ለማምጣት በትኩረት እንዲሰሩ ሚኒስትሯ ጥሪ አቅርበዋል የከፍተኛ ትምህርት መምህራንና ተመራማሪዎች የኮቪድ-19 ተጽዕኖን ለመቀነስ ሀገራችንና ህዝባችንን ለመታደግ በጥናትና ምርምር ላይ የተመረኮዘ አማራጭ የመፍትሄ ሀሳብ አማራጭ የፖሊሲ ምክረ ሀሳብ ለማመንጨት ከመቸውም የበለጠ ትኩረት ሰጠን ማሰብ ማሰላሰል መስራት ይጠበቅብናል የመዋያ ጽሁፍ ያቀረቡት በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ና አለም አቀፍ ግንኙነት መምር ፕሮፌሰር ካሳውን ብርሃኑ ወረርሽኙ በሀገራችን ኢኮኖሚያዊ ፖለቲካዊ ና ማህበራዊ ጉዳዮች ላይ ተጽዕኖ ፈጥሯል ብለዋል የወረርሽኙ መከሰት በሀገሪቱ እየታየ የነበረውን ለውጥ ተጠናክሮ እንዳይቀጥልና ና ማህበራዊ እንቅስቃሴዎች እንዲገደቡ ማድረጉንም ፕሮፌሰር ካሳውን ተናግረዋል የመንግስት የስልጣን ጊዜ ማብቂያ ጊዜ መዳረሱና የወረርሽኙ መስፋፋት መገጣጠማቸው ተግዳሮቶችን ፈጥሯል አሁን ሁላችንም በግልጽ እንደምንረዳው እዚህ ያለነውም ታዳሚዎችን በሙሉ ይህን አስመልክቶ የፖለቲካ ውዝግቦች እንደገና እንዲያገረሹ በተወሰነ ደረጃም ቢሆን አስችሏል ይህን የኖረርሽኝ በጋራ መከላከል ካልቻል የከፋ ጉዳት ሊደርስ እንደሚችልም ነው ፕሮፌሰር ካሳውን ብራኑ የገለጹት ሌላው ጽሁፍ አቅራቢ በኦሃዮ ስቴት ዩኒቨርሲቲ የምስራቅ አፍሪካ ዳይሬክተር ዶክተር ጌትነት ይመር በህዝብ ጤና ላይ የሚደርስ ጉዳት በብሔራዊ ደህንነት ላይም ከፍተኛ ተጽዕኖ እንደሚፈጥር ነው የገለጹት ወረርሽኞች ምናልባትም ሁሉንም አይነት ማህበረሰብ ወደ አንድ ሊያመጡ የሚችሉበትንም አጋጣሚ ማየት እንዳለብንና በስነስርዓትና በአግባቡ ግን ካልተያዘ ልንወጣው የማንችልበት ዲቫስቴቲንግ አዘቅት ውስጥ ሊያስገባን እንደሚችልም ወረርሽኝ ያሳያል በመሆኑም ቫይረሱን በመከላከሉ ረገድ መንግስት እንደ ምግብ መድኃኒትና ሌሎችን መሰረታዊ ፍላጎቶችን በቫይረሱ ከፍተኛ ተጋላጭ ለሆኑ የህብረተሰብ ክፍሎች ተደራሽ ማድረግ እንዳለበት ነው ዶክተር ጌትነት የተናገሩት በተጨማሪም የህብረተሰብ ጤና ጉዳትን ለመከላከል አለም አቀፋዊና ብሔራዊ ትብብር አስፈላጊ መሆኑንም ገልጸዋል ዶክተር ጌትነት ይመር የሳይንስና ከፍተኛ ትምህርት ሚኒስቴር ወረርሽኙን ለመቋቋም ከሳይንስና የምርምር ተቋማትና የሙያ ማህበራት ከዩኒቨርሲቲዎችና የስልጠና ተቋማት እንዲሁም ሌሎች ባለድርሻ አካላት ጋር በምሁራን ገለጻና ሳይንሳዊ ትንታኔ የጋራ ግንዛቤን በመፍጠር በወረር ሊከሰት የሚችል አደጋን ለመቆጣጠር ውይይቶቹ እንደሚቀጥሉ የሳይንስና ከፍተኛ ትምህርት ሚኒስትር ዴታ ፕሮፌሰር አፈወርቅ ካሱ ተናግረዋል የሳይንስና ከፍተኛ ትምህርት ሚኒስቴር ሌሎች ባለድርሻ አካላትም የሚመለከታቸው ሁሉ እነዚህን ጉዳዮች ወስደን ወደ ስራ የምናስገባ ከሆነ ተጽዕኖውን እየቀነስን እንደ ድል የሚመጡ ነገሮችን ለይተን ይዘን ካፒታላይዛ አድርገን ወደ ስራ እንገባለን በውይይቱ ከተለያዩ ተሳታፊዎች ለቀረቡ ጥያቄዎችም ጥናት አቅራቢዎቹና ሚኒስትሯ ፕሮፌሰር ሄሮት ወልደ ማርያም ምላሽ ሰጥተዋል በኮሮና ምክንያት የምግብ እህል አቅርቦት ችግር እንዳይፈጠር በመስኖ ልማት ስራ ላይ በትኩረት እየሰራ መሆኑን የኦሮሚያ ክልል ግብርና ቢሮ አስታወቀም በክልሉ ርዕሰ መስተዳደር ሽመልስ አብዲስ የተመራ ሉክም በክልሉ ያለውን የግብርና ስራ የመስክ ምልከት አካሂዷል ተመስገን ሽፈራው ተከታትሎታል በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲስ የሚመራ የክልሉ ከፍተኛ የስራ ኃላፊዎች የቀድሞ ፖለቲከኞች ባለሀብቶች ና ከተለያዩ የህብረተሰብ ክፍሎች የተውጣጡ ግለሰቦች በክልሉ ያለውን የግብርና እንቅስቃሴ ጎብኝቷል በጉብኝቱም አርሶ አደሩን ተጠቃሚ ለማድረግ ከጊዜያዊ ሰብሎች ባለፈ ቋሚ የግብርና ስራው ለአርሶ አደሩ እየሰጠ ያለውን ጥቅም ጉብኝተዋል ቶርበሌጥ መኪና ጊዜ ጊዜ በሳምንት ሁለት ና ሶስት የጭነት መኪና ምርት አመርታለሁ ገበያው ጥሩ ሲሆን በሳምንት ሶስት የጭነት መኪና ማለትም እስከ 1 5 ብር ድረስ እሸጣለሁ በጣም ጥሩ ገቢ ነው እያገኘኋለሁት ግብርናውን ለማዘመንና በአለም አቀፍ ገበያ ተወዳዳሪ የሆኑ የግብርና ምርቶችን ለማምረት ብሎም ከስራው ለወጣቶች ተጨማሪ ስራ ድል ለመፍጠር እየተደረገ ያለው ጥረትም በመስክ ምልከታው ተካቷል ይህንን ስራ ለመስራት ሀያ ሆነን ነው የተደራጀ ነው ቦታና ምርቱን መንግስት ድጋፍ አድርጎልናል እኛ ለገበሬ ነው ዘሩን የምንሸጠው አንዱ ከ80 እስከ ብር ድረስ ይሸጣል ስራው የመጀመሪያችን ቢሆንም ጥሩ ገቢ እናገኛለን ብለን ጠብቃለን ጠቃሚነቱን እያደር ባለሙያዎችም እያስተማሩን ይሄ እስከሚደርስ ድረስ በውስጡ ያንን ወይ ለመድነውን ጤፍም ስንዴ መዝራት እንደምንችል ታሳቢ ተደርጎ ነው ባለሙያዎች ያስተማሩን ይሄ ተክል ደግሞ ወደፊት በሚደርስበት ሰዓት ጤፍ ሸጠን ከአንድ ሄክታር ቢያንስ 3 ብር ነው የምናገኘው ከአንድ እንጨት እኮ ነው ከ7 እስከ 8 ብር በአንድ ሄክታር ላይ እንግዲህ ገምት ወደ 35 ወደፊት ልናገኝ እንችላለን ማለት ነው ያን ታሳቢ አድርጎ ነው መንግስት አሁን ስልጠና ሰጥቶን በመሬታችን ላይ ቋሚ ተክል የተከል ነው ማለት ነው የክልሉ ግብርና ቢሮ ምርትና ምርታማነትን በማሳደግ ረገድ የተለያዩ የግብርና ግባቶችን በመጠቀም ውጤታማ ለመሆን እየሰራ መሆኑን ገልጾ በመስኖ ልማቱ ከእቅድ በላይ ውጤት ማምጣት መቻሉን አስታውቋል ይህም በኮሮና ቫይረስ ምክንያት የምግብ ችግር እንዳይፈጠር ለማድረግ እየተሰራ መሆኑን ነው የክልሉ ግብርና ቢሮ ኃላፊ አባደበል የተናገሩት የመጀመሪያ ዙር መስኖ ላይ ከአቀድኖ መቶ ፐርሰንት በላይ ፈጽመናል የሁለተኛ ዙር መስሎ ከታቀደው ከመቶ ፐርሰንት በላይ ነው እየሰራ የፈጸምን ያለ ነው የበልግም በምንወስድበት ጊዜ አሁን በልግ እርሻ እና ዘር ሁኔታን በምናይበት ጊዜ እሱም የታረሴ መሬት እና የተዘራ መሬት በምናይበት ጊዜ ከመቶ በላይ ነው ይሄ ማለት አፈጻጸሙ ጥሩ ውጤት እየታየ ይገኛል ማለት ነው በክልላችን አሁን ያለው የኮቪድ-19 በሽታን ለመከላከል በምናደርገው እንቅስቃሴ ውስጥ ስንዴ ሆነ ሌሎች የግብርና ምርቶች ወደ ሀገር ውስጥ ላይገቡም ስለሚችሉ እና ውጭም የተለያዩ ክፍተቶች እጥረቶች ሊኖሩ ስለሚችሉ በራሳችን ከስንዴ ጀምሮ የተለያዩ ምርቶችን በራሳችን ራሳችን መቻል እንዳለብን ይሄንን ኢኒሽቲቭ ወስደን በክልላችን ከፍተኛ ስራ እየሰራ እንገኛለን የግብርና ስራውን ውጤት ዘላቂ ለማድረግ ግብርናውን ከኢንዱስትሪው ጋር የማስተሳሰር ስራ ሊሰራ እንደሚገባ ና ለዚህም የሚረዱ ጅምር ስራዎች መኖራቸውም በመስክ ምልከታው ተገልጿል በዚሁ በመስክ ምልከታ ላይ የተገኙ ባለሀብቶችና ጥሪ የተደረግላቸው እንግዶች ደግሞ እንቅስቃሴውን ከተከታተሉ በኋላ በጎ ጅምር መሆኑን ነው በሰጡት አስተያየት የገለጹት መጀመሪያ ምግብ በልተን ለመኖር ኢትዮጵያውያን የምግብ እሹ የለባቸውም የሚለው ደረጃ ላይ መምጣት ነው የመጀመሪያው ከዛ ቀጥለን ደግሞ ወደ እድገት ወደ ኤክስፖርት እንሄዳለን አሁን ባየው ተስፋ ከፍተኛ የሁሉም ክልል ፕሬዝደንቶች በዚህ መልኩ ገበሬዎቻቸውን እያስተማሩ ቀረብ ብሎ ውሃ ከሌለ ውሃ እያወጡ ከሰጡ እና እንደዚህ አይነት ልማት ይህን እዚህ የሚፈስ ውሃ በጋና ክረምት የሚባል ነገር የለ ሁሌ እርሻ ታርሳለ ታለማለ ማለት ነው ወደ ርጌሽን መግባታችን ኑሯችን ይቀይሯል የኛ ኑሮ መቀየሩ ብቻ ሳይሆን ደግሞ ስማችን ላይ ኢትዮጵያ ረሀብ የሚለው ነገር ከላችን ላይ መነሳቱ እንደ ትልቅ ብሌሲንግ ነው ደጋው ላይ ዝናብ ያለበት ቦታ ሳይሆን ይሄ በረሃ ውስጥ እንደዚህ ተረራይተው ስራ የሚሰሩ ሴቶች በማየት እኔ በጣም ነው ደስ ያለኝ ሁሉንም ነገር ዘግተን ቤት መግባት አንችልም እንደ ድሮ መስራትም አንችልም ጥንቃቄ ተደርጎ የኢኮኖሚ እንቅስቃሴው የሚቀጥልበትን ሁኔታ የአገሪቱ መሪ መሪዎች ተወያይተው አስፈላጊውን ውሳኔ ቢያደርጉ ጥሩ ነው ብዬ ነው ምንም ከዚህ በፊት ለአመታት ህይወታቸውም ከእጅ ወዳፍ የሆነውን በሳምንት ውስጥ 1 ገቢ የሚያስገኛቸውን ምርት በትንሽ መሬት ላይ ማፍራት መጀመራቸው ለሀገራችን ለእድገታችን ለብልጽግናችን ተስፋ የሚሰጥ በሆኑም አይተናል ተረድቻለሁ ይህን ነው የተረዳሁት ከዚህ በፊቱ የልማት ሁኔታ ወይ በግለሰብ ነው አንድ ሰው ይመጣል ይከብራል አይደል የተከበረ ሚሊዮኔር ምናምን ወይ ኢንቨስተሮች ይዞ መጥቶ ከኢንቨስተሮች ጋር አይሰራል የውጭ ሀገር ኢንቨስተሮች አሁን ይሄ ግን ኮሚኒቲ እራሱ ነው አይደለም ራሱ ህዝቡ በህብረት ነው ይህ እንግዲህ ለማደግ ለእድገት ጥሩ መሰረት ተጣለ ማለት የሱዳን አዋሳኝ በሆነው የምዕራብ ጎንደር ዞን የኮሮና ወረርሽኝን የመከላከል ስራው ከክልሉ አቅም በላይ መሆኑን የአማራ ክልል የኮሮና መከላከልና መቆጣጠር ግብረ ኃይል አስታወቀ የአማራ ክልል ምክትል እርሰ መስተዳድር የኮሮና መከላከልና መቆጣጠር ግብረ ኃይል ምክትል ሰብሳቢ ዶክተር ፋንታ ማንደፍሮ በተለይም የሱዳን አዋሳይም በሆነው ምዕራብ ጎንደር ዞን መተማ አካባቢ ችግሩ አሳሳቢ እንደሆነ ግብረ ኃይሉ በቦታው ተገኝቶ መመልከቱን የተናገሩት ሁሉንም ወደ ክልሉ የሚገቡ ሰዎች በለይቶ ማቆያ ለማስገባትና ለጤና ባለሙያዎችም ሆነ በለይቶ ማቆያ ለሚገቡት አስፈላጊ ግባቶችን ማሟላት ከክልሉ አቅም በላይ የሆነ በመምጣቱ የተነሳ በአካባቢው የአደጋ ምላሽ ማዕከላት እንደሚያስፈልግም ነው ግብረ ኃይሉ ያስታወቀው መተማ ላይ ያሉት ሁኔታዎች እጅግ አሳሳቢ በመሆናቸው የክልሉ ከፍተኛ አመራር አባላት እቦታው ድረስ በመሄድ ሁኔታዎችን ለመረዳት ችለናል እዛ አካባቢ ትልቅ ስራ ካልሰራን እጅግ እጅግ የሚፈትን ነገር እንደሚገጥመን የፌዴራል መንግስትንም በዚህ ትግል ውስጥ መቀላቀል እንዳለበት ያሳየን ምልከታ ነው አድርገን የመጣ ነው አስራ ዘጠኝ የመግቢያ ቦታዎች አሉ ግን በ አስራ ዘጠኙ ብቻ አይደለም እየገባ ያለው አሁን ጫካውን እንዲሁ ጥሶ በ መቶ ኪሎ ሜትሩ እያንዳንዱ ከሱዳን የሚመለሰው ለተለያየ አላማ ከሀገር ወቶ የነበረው ህዝባችን በዛ ይመጣል ከሀገራችን ከተለያዩ ክልሎች የመጡ ሰዎች ነው የምናስተናግደው ኳራንቲን ለማስቀመጥ የሞከርናቸው ሰዎች አምልጦ ለመሄድ የሚያደርጉት ሙከራ የውጭ ሀገር ዜግነት ያላቸው ሰዎችም ደንበር ጥሰው ወደ ኢትዮጵያ ለመግባት ሲሞክሩ በወቅቱ ተይዘው መመለስ ቀላል ባለመሆኑ የመተማ ጉዳይ እጅግ አሳሳቢ ነው በቤት ለቤት ቅኝት የተጠርጣሪዎችን ናሙና እየተወሰደ መሆኑን የገለጹት የግብረ ሀይሉ ሰብሳቢ ዶክተር ሙልነሽ አበበ የተጠርጣሪ ናሙና ምርመራ እስከ ጎንደር 192 ኪሎ ኪሎሜትሮችን ከማጓጓዝ ይልቅ በአካባቢው የምርመራ ማዕከል ማቋቋም ተገቢ ነው ብለዋል እንደ ሪፖርተራችን ስመኛው የርዳው ዘገባ በወጡ መመሪያዎች ላይ የግንዛቤ ችግር ጥፋት በፈጸሙ አካላት ላይ ደግሞ መመሪያዎችን ያላገናዘበ ውሳኔ ማሳረፍ ወደ ኮራንታይን ገብቶ ክትትል ማድረግ ፍላጎት ያለማሳየት ችግሮች በስፋት እየተስተዋሉ ስለመሆናቸው የአማራ ክልል ጠቅላይ አቃቢ ህግ ገረመው ገብረ ጻድቅ አስታውቀዋል አሁን የምናልፈው ወደ ታላቁ የኢትዮጵያ አዳሴ ግድብ ላይ ወደ አተኮሮሰ ጉዳዮች ነው በፖለቲካ ሀሳብና እንቅስቃሴ ልዩነቶች ቢኖሩም የሀገር ለዋላዊነት ተምሳሌት በሆነው ታላቁ የኢትዮጵያ አዳሴ ግድብ ሁሉም የተፎካካሪ ፖለቲካ ፓርቲዎች ተመሳሳይ አቋም ሊያራምዱ እንደሚገባ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጠየቀ ግድባችን የአንድነታችንና የለዋላዊነታችን መገለጫ ነው በሚል መሪቃል የኢትዮጵያ ተፎካካሪ ፖለቲካ ፓርቲዎች ሚና ለታላቁ የኢትዮጵያ ዳሴ ግድብ ግንባታው ለንተና የደጋፍ ና ተሳትፎ በሚል ዙሪያ ውይይት ተካሂዷል የተከታተለው ዮሀንስ ፍሳ ነው በሀገር አቀፍ ደረጃ እየተንቀሳቀሱ ያሉ የተፎካካሪ ፖለቲክ ፓርቲዎች ናቸው በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማትና ግለሰቦች ጋር ውይይት ያካሄዱት የኢትዮጵያ የፖለቲካ ፓርቲዎች ጋራ ምክር ቤት ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ጋር በመተባበር ያዘጋጀው ይህ ውይይት የተፎካካሪ የፖለቲካ ፓርቲዎች ስለ ግድቡ ግንዛቤ እንዲጨብጡና የበኩላቸውንም አስተዋጽኦ እንዲያደርጉ ያለመ ነው በመድረኩም የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሽ በቀልም ወቅታዊውን የግድቡ ሁኔታ በሚመለከት ለመድረኩ ገለጻ አድርገዋል እዚህ ጋር ዋናው ግድብ አለ የውሃ ማስተንፈሻ የሪዘርቫሩ ከፍታ ከፍተኛ ደረጃ በሚሆንበት ጊዜ አንዳንድ ዓመት ብዙ ዝናብ ስለሚዘም እስከ 72 ቢሊዮን ስለሚደርስ አንዳንድ አመት ይሄንን በዚህ እዚህ ጋር ባለው ስፒሌ እዚህ ጋር ባለው ኤመርጀንሲ ስፒሌ ይፈሳል እዚህ ጋር ሳድልዳም ወይም ወይንም የጎንዮሽ ግድብ ኮርቻ ግድብ እያለ አለ የእሱ አምስት ነጥብ አምስት ነጥብ ሁለት ኪሎ ሜትር እና ከፍተኛው ቦታ ላይ 50 ሜትር ጥልቀት አለው ያ ግድብ አሁን ተጠናቋል ይሄ ፓርት አልቋል ይሄኛው የብረት ስራው ትንሽ የተጓተተ ስለነበር በዛ ምክንያት አሁን ተስተካክሎ እየተሰራ ነው እና ገና ብዙ ይቀረዋል መሀል ላይ ቅድም በገለጽኩላችሁ 73 ሶት ነጥብ ሰባት ፐርሰንት ደርሰናል የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሙሳ አደም የሁሉም የተፎካካሪ የፖለቲካ ፓርቲዎች እንቅስቃሴና ሀሳብ ሉዓላዊነቷና አንድነቷ የተጠበቀ ኢትዮጵያን መፍጠር ነው ያሉ ሲሆን የትኛውም የተፎካካሪ ፓርቲ ምንም አይነት ልዩነት ቢኖረውም በግድቡ ግንባታ ዙሪያ ግን ሁላችንም ድምፃችን ተመሳሳይ ሊሆን ይገባል ብለዋል የሀገራችን የፖለቲካ ፓርቲዎች በህዳሴ ግድባችን ዙሪያ ብቻ ሳይሆን በሌሎች ሀገራዊና ህዝባዊ ጉዳዮች ላይ ሁሉንም የፖለቲካ ኃይሎች እኩል ያገባናል የጋራ ኃላፍነትም አለብን ይህንን የጋራ ሃላፍነት መወጣት የምንችለው ስልጣን ላይ ባተኮረ የፖለቲካ መሆነ ጊዜያዊ የድርጅት ጥቅም ስሌት ሳይሆን ችግሩን በሚመጥን አስተሳሰብና እምነት ለጋራ ሀገራዊ ችግር የጋራ መፍትሄ ለመስጠት በጋራ መቆም ስንችል ብቻ መሆኑን አምነን በተግባር ለመፈጸም ቁርጠኝነት ሊኖረን ይገባል የውጭ ጉዳይ ሚኒስትሩ አቶ ገዶ እንዳርጋቸው ኢትዮጵያ በአባይ ወንዝ የመልማትና የመጠቀም ሙሉ መብት ቢኖራትም ሁልጊዜም በፍትሐዊና እኩል በሆነ መንገድ ብሎም የታችኙ የትፋስ ሀገራትን ባማከለ መልኩ በጋራ እንልማ የሚል አቋም ነው ያላት ብለዋል አባይን የመጠቀም መሰረታዊ ተፈጥሯዊ መብት ነው የኢትዮጵያ ተፈጥሯዊ መብት ነው የሚለውም ማስረገጥ በሁለተኛ ደረጃ ኢትዮጵያ የራሷን መብት ስትጠቀም በታችኞቹ አገሮች ላይ የጎላ ጉዳት ሳይደርስ ድንበር ተሻጋሪ ውሃ መሆኑን ግንዛቤ ውስጥ በማስገባት ፍትሐዊ እና ምክንያታዊ የሆነ የውሃ አጠቃቀምን መር የተከተለች መሆኗን ለዓለም ህብረተሰብ ማስረዳት በመድረኩ በክብር እንግድነት የተገኘውና ኢትዮጵያ የአባይን ወንዝ መጠቀም ሙሉ ተፈጥሯዊ መብት እንዳላት በግብጽ መገናኛ ብዙሃን እየተጋበዘ ሲከራከርና ሲሟገት የነበረው ኢትዮጵያዊው መሐመድ አላሮሲ በበኩሉ ሁሉም የተፎካካሪ ፓርቲዎች ምንም አይነት ልዩነት ቢኖራቸውም በግድቡ ዙሪያ ግን ተመሳሳይ አቋም እንዲያራምዱ ጠይቋል በይና አሽቃኢና ከአሸርቅ ከተባለው ከግብጽ ተቋሚ ቴሌቪዥን ጣቢያ ጋር ምልልስ አድርጌ ነበር ሁሉም የግብጽ ተቋዋሚዎች መንግስትን ቢቃወሙ በብሔራዊ ጥቅማቸው ማለትም እንደ ህዳሴ ግድብ ላይ ያላቸው አቋም አንድ ነው ስለዚህ እኛም እናንተ ተፎካካሪ ፓርቲዎች በማካከላችሁ ከመንግስት ጋር ልዩነት ቢኖርም በህዳሴው ግድብ እና በሀገራዊ ብሔራዊ ጥቅም ለዋላዊነት ላይ አንድ ልትሆኑ እመክራለሁ በመድረኩ የግድቡን ግንባታ እና መሰል የተለያዩ ሀሳቦች ጥያቄ የተነሳው ምላሽም ተሰጥቶባቸዋል ኢነርጂ የምንለው እዚ ጋር ግ እንዳለ የታላቁ የዳሴ ግድብ ስራ ለማደናቀፍ በግብጽ በኩል ሊደረግ ከሚችል የውስጥ ጣልቃ ገብነት የፖለቲካ ፓርቲዎች ራሳቸውን መጠበቅ እንዳለባቸው ተገለጸ ከኢቲቪ ጋር ቆይታ ያደረጉት የኦሮሞ ነጻነት ግንባርና የአረና ፓርቲዎች አመራሮች ግድቡ በታቀረለት ጊዜ የውሃ ሙሌት መጀመር እንዳለበትም ነው የገለጹት ቤተልሔም ጥጋቡ የኦሮሞ ነጻነት ግንባር ህዝብ ግንኙነት አቶ ቀጀላ ምርዳሳ ና የአረና ፓርቲ ምክትል ሊቀመንበር አቶ ጎይቶም ጸጋዬ ከኢቲቪ ጋር በታላቁ ህዳሴ ግድብ ወቅታዊ ጉዳይ ዙሪያ ፓርቲያቸውን ወክለው አቋማቸውን ገልጸዋል በአባይ ወንዝ ጉዳይ ጥቅምን መሰረት ያደረጉ ድርድሮች አስፈላጊ ቢሆኑም ኢትዮጵያ የአባይን ሀያ የመጠቀም መብቷ ላይ ግን ጥያቄ ሊነሳ ይገባም ብለል ምንም ጥያቄ የሌለው ነገር በአባይ ላይ ሉዓላዊ ባለቤት ነን የመጠቀም መብታችንም የዛ ና ያል የተጠበቀ አባይን ጨምሮ ሌሎች ወንዞቻችን በተገቢ መልኩ መጠቀም መቻል አለበት ለጸረደነት ትግላችን ልንጠቀምበት ይገባል የሚል የተጻፈ ሰነድ ነው ያለው ማለት ነው ስለዚህ አባይ የኢትዮጵያ ህዝብ ሀብት ነው እሱን የመጠቀም መብታችን የተጠበቀ ነው ለዘጠኝ አመታት በተለያዩ የግንባታ ሂደቶች አልፎ የፊታችን ሀምሌ ወር ውሃ ሙሊቱ ሊጀመር የታለመለት የህዳሴው ግድብ ላይ ያሉ ስጋቶች በአንድነት በመቆም የሚታለፉ እንደሆኑም አንስተዋል የኢትዮጵያ የመጀመሪያ ቀዳሚ የውጭ ጣላት ማን ነው ተብሎ ቢቀመጥ ፖቴንሻሊ ብዙዎቹ የሚያስቀምጡት ግብጽ ነው ትብብሩ ካለ ልደረግ ይችላል አሁንም እኛ የምናምነው ይህ ጉዳይ በጦርነት ያልቃል ብለን አናምንም እንዳው እንዳው ገፍቶ ከመጣ ያው እቤት ድረስ የመጣውን ነገር የግድ መከላከል ስለሚሆንብን ነው እንጂ ጦርነት ይፈተዋል ይህንን ችግር ጦርነት ይፈተዋል ብለን አናምንም ከኢትዮጵያ ግብጽና ሱዳን ውጭ ያሉና የኢትዮጵያን አቋም ከሚደግፉ ሌሎች የተፋሰሱ ሀገራት ጋር በጋራ መስራት እንደሚያስፈልግም የፓርቲ ተወካዮቹ አንስተዋል ግብጽ በኢትዮጵያ የውስጥ ጉዳይ በመግባት በተለይ የፖለቲካ ፓርቲዎችን በመጠቀም የግድቡን ስራ እንዳታደናቅፍ ጥንቃቄ መደረግ እንዳለበትም አቶ ጎይቶም ሌሎች ለሌሎች ምቾች ተብሎ እኛ እዚህ ለማይረባ ፖለቲካ ሽኩቻ ልንጠቀምበት አንችልምም የለብንም እንደዚህ የሚያስብ ይኖራል ብዬ እንኳን ባላስብ ግን ያን ነገር በፍጹም ኮምፕሮማይዝ መደረግ የሌለበት ነገር ነው የጋራችን ሀብት ነው ማንም ይስራው ማንም በቋሚነት መሪዎቹ ሲያልፉ ያው ነው እየሄድ ያሉት ስለዚህ ማንም መሪ ትቶት የሚሄድ እንጂ ይዞት የሚሄድ ሀብት አይደለም ስለዚህ ይህንን መደገፍ መቻል አለብን የግብጽ ሚዲያዎች የጦርነት አዋጅ ነጋሪነትም ለኢትዮጵያና ና ኢትዮጵያውያን አጀንዳ መሆን እንደሌለበትም አብራርተዋል ብዙ ሚዲያዎች አሏቸው እነሱ ፕሮፓጋንዳቸው ሀይ ነው ፕሮፓጋንዳ ና ተግባር ደግሞ ልዩነት አለው ምናልባት የኢትዮጵያ ሚዲያ ተቋማት ያን ያህል ጥንካሬ የላቸውም አልደረጁም ብዙ አልተስፋፉም እንደገናም ደግሞ ይሄ ኤግዛጅሬት የሆነ እንትን ያለፈ ፕሮፓጋንዳ ደግሞ ጠቃሚ ማይሆን የሚመጣውን ለመከላከል በውስጣችን መዘጋጀት የዲፕሎማሲ ስራ መስራት ከውጭ ጋር የውስጥ ደግሞ አንድነት ከንግግር ከሚዲያ ጫጫታ ጋጋታ በተግባር መሬት ላይ የሚሰራውን ስራ መስራቱ ጠቃሚ ነው የግድቡ የውሃ ሙሌት ጉዳይ የተደራዳሪ ሀገራት ጉዳይ ሊሆን እንደማይገባ ና በታሰበው ጊዜ መጀመሩን እንደሚደግፉም ገልጸዋል በግድቡ ጉዳይ የኢትዮጵያውያን ከምንጊዜውን በተለየ መተባበር አንድ ሆኖ መቆም ለግድቡ መጠናቀቅ ወሳኙና እንደሚጫወትም ጠቁመዋል የኢቲቪ ዜና 57 ነው ህውሀት የሀሳብ ልዩነቶችን በሰላማዊ መንገድ በመፍታት የፖለቲካ ምህዳሩን ማስፋትና ሀገራዊ አንድነትን የሚያጠናክሩ አላማዎች ላይ በጋራ መስራትን መርሁ ሊያደርግ እንደሚገባ የድርጅቱ የቀድሞ ከፍተኛ አመራር የነበሩት አቶ ሚሊዮን አብርሃ ከይዚያ ጋር ባደረጉት ቆይታ ገለጹ ህወሀት የተሻለ ሀሳብ ያለውን አመራር የሚያስተናግድበት ሜዳ አልፈጠረም ያሉት የቀድሞ የድርጅቱ አመራር በዚህም ከክልሉ ለሀገሪቱ ለውጥ ሚና ሊጫወቱ የሚችሉ የአመራር ብቃት ያላቸው ግለሰቦች ከድርጅቱ እንዲወጡ ገፍቷቸዋል ብለዋል ልማት መብት ፍላጎት ሊያመዋሉ የሚችሉ ሳይሆን ሀገር መለወጥ የሚችሉ ወጣቶች ማግኘት የሚችል አክሰስ የነበረው ነው ዘን ከዚህ አልፎ የትኛውም አለም ላይ ሀሳባቸውን እውቀታቸውን ሽጦ የሚኖሩ የትግራይ ወጣቶች በርከቶች ናቸው እንደ ድል ሆኖ ግን ወደ ህወሀት ስትገቢ ልትታገል ትችላለህ ነገር ግን ለመለወጥ የሚያስችል ለውጠህ የተሻለ ነገር ለማምጣት የሚያችል በጣም ከፍተኛ አቀበት ነው ብዙዎችን አመክኗል ሲጀመር አሁን ህወሀት ለምንድ ነው ከዚህ ኢትዮጵያ ውስጥ ካለ የፖለቲካ ጨዋታ እየወጣ ያለው ይሄ ባህሪ ነው አሁን ደግሞ ይብስ በዚህ ዘመን ህዝብ ከህዝብ ጋር መቀራረብ ነው ያለበት ፖለቲከኞች ኦር የፖለቲካ ሀሳብ ያልፋል ያልቃል ይስተካከላል ያድጋል ይሻሻላል ሪዮታ አለምም እንደዛው ህውሀት በነበረው የአመራር ሂደት የሀሳብ ልዩነቶችን በሰላማዊ መንገድ መፍታት የተሻለው አቅጣጫ በጋራ በመለየት ሀገሪቱ ሊኖራት የሚገባ የፖለቲካ መዳሩ እንዳይሰፋ አድርጓል ብለዋል ድርጅቱ በሀሳብ ልዩነት ቦታ ለመስጠቱን አቶ ሚሊዮን ተናግረዋል በተለይ ከውህደት ማግስት የተሳሳተ ሀዲድ ላይ እንዳለ ራሴ መገንዘብ የጀመርኩበት ሁኔታ ነው በፖለቲካ በአይዶሎጂ ኦር አለም ወይ ደግሞ በፖለቲካ ፍልስፍና መቶ ፐርሰንት ተመሳሳይ የሆነ ሀሳብ ይዘ የምትሄድበት አይደለም። በአብዛሀኛውም የሚያመሳስል ሀሳብ ኑሮ ግን በልዩነት ልዩነቶችን እያጠበብ ክለመሄድ በተመሳሳይ አስተሳሰብ ና ቁመና ሁነ እየታገልክ ወይም ማስተካከል ወይም መስተካከል የሚቻልበት አማራጭ የትኛውም ሰለጠኑ የሚባሉ ሀገራት የሚከተሉት ፍልስፍና ነው ይህም ፍልስፍና ህወሀት ከመወያየት ራሱን ያፈነገጠበት ሁኔታ እንደገናም በሀሳብ አሳምኖ መሪ ድርጅት እና ድርጅት ተብሎ ትልቅ ቦታና ክሬድት ተሰቱት የነበረ ፓርቲ ነው ሀሳቡን እየሸጠ የቆየ ደለም የሆነው በአብዛሀኛውም በኢህአዴግ ፍልስፍና ላይ አንድ ላይ ሆነው መልካም የሚሆን መጥፎ በጋራ ከሰራቸው ሰዎች ጋራ በሀሳብ ወይ ተሸነፈ ወይ አሸነፈህ ነው ያንን እስከ መጨረሻ ድረስ አሟጡ በቀድሞ የኢህአዴግ ጽፈት ቤት የገጠር ፖለቲካ ዘርፍ ቢሮ ኃላፊ የፖለቲካ ፓርቲዎች የጋራ ምክር ቤት የኢህአዴግ ተወካይ እንዲሁም የህወሀት የፖለቲካ ሪዮት ዓለም የቢሮ ሃላፊ የነበሩት አቶ ሚሊዮን አብርሃም ድርጅቱ አሁን ላይ የክልሉን ህዝብ የልማትና የመልካም አስተዳደር ጥያቄ በመፍታት ላይ ትኩረት ከማድረግ ይልቅ በህዝቦች መካከል መቃቃር እንዲፈጠር እያደረገ ነው ብለዋል ፖለቲካ ና ህዝብን መለየት ያስፈልጋል ያሉት አቶ ሚሊዮን አብራ የትግራይ ህዝብ ከሌሎች ኢትዮጵያውያን ወንድሞቹ ጋር ያለውን ወንድም ማችነት ሊያሻክር እንደማይገባው ተናግረው ድርጅቱን ወደ ትክክለኛው መስመር የመለስ አቅም አለው ብለዋል አሁን ውስጥ ላይ የበቀሉ ሀሳቦች ናቸው ውሃ ሳይቀበላቸው ቀርቶ አንድ ኮሪደር ላይ ተቀምጦ ያለውና ይሄ ውስጥ ውስጥ ያለው ችግር ነው በርካታ የፖለቲካ ፓርቲዎች እንዳይፈጠሩ ምክንያት የሆነው ከዚህ አንጻር ስታየው መስተካከል አለበት ብዬ የማምነው ሀሳብ ነው ማንም ያምጣው ማንም ተቃዋሚ ያምጣው ተቃዋሚ ያልሆነ ያ ሀሳብ ህዝብና አገር የሚለውጥ ከሆነ ከማን መጣ የሚለው ነገር አለ ማየት ያለብ ሀሳቡ የመጣበት መንገድ ተቀብለ ወይም ይዘው ትቀጥላለህ ይዘው መቀጠል ደግሞ የተሸናፊነት ስሜት የሚሰማ ከሆነ ለቀ ይዘውት እንዲቀጥሉ ትፈቅዳለን ህወሀትና ህዝብ አንድ አደለም የትግራይ ህዝብ ሀገር ወዳድ ህዝብ ነው ጦረኛ ህዝብ አይደለም። ካልተነኮሱት የሚተነኩስ ህዝብ አይደለም ሰላማዊ ህዝብ ነው የሚያስጨንቁ ነገሮች እየተፈጥሩ ይሄዳሉ ይሄ የትግራይ ወጣት ወንድሙ ኦር አባቱ ካልሆነ የሚቀብ ቤተሰቡ በነበረው የትክትክል ዋጋ ከፍለ ናቸው አሁን ይህ ወጣት አካፋና ዶማ ነው መያዝ የሚገባው ማልማት ነው ለልማት ተነስ ብለ ነው ልታነሳው የሚገባው እየተሰደብክ ነው ዋጋ ክፍሉ የመጣበት ስርዓት ተጠቃሚ ሳይሆን ጠላት ተነሳብህ እየተሰደብክ ነው ብለ ስታነሳሳው አንድ ወር ሊጠብቀ ይችላል ሁለት ወር ሊጠብቀ ይችላል እየረዝመ መሄድ ግን ተስፋ ያለው ወጣት ስራ ካልሰራ ወደ ማመፁ ነው የሚሄደው መንግስት በኮሮና ቫይረስ መከላከል ተጠምዷል በሚል ሳቤ በሶስት የተለያዩ ስሞች ሲጠቀም የነበረውና በኦሮሚያ ኢንተርናሽናል ባንክ ደንበኛ ሂሳብ ላይ የዝርፊያ ወንጀል ፈጽሟል ተብሎ የተጠረጠረው ግለሰብ በቁጥጥር ስር ዋለ ግለሰቡን በቁጥጥር ስር ያሉት በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ነው በቅርቡ አብዲ ታሪኩ የተሰኘ ተጠርጣሪ የባንኩ የሆራ ቅርንጫፍ ስራ አስኪያጅ ከነበሩት ገዛ በለጠ ጋር በመመሳጠር 356 ሚሊዮን ብር ከነበረው የአንድ ደንበኛ አካውንት ውስጥ ካወጡት 55 ሚሊዮን ብር አብዛኛው በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በቁጥጥር ስር መዋሉን ኢቲቪ መዘገቡ አይዘነጋም ትክክለኛ ስሙ ወርቁ ሸገና ቱፋ ሆኖ ተከስተ የማነ ሰብአት ለአብና ቢንያም ሲሳይ ጴጥሮስ በተሰኙ የሐሰት ስሞች ሲጠቀም በቁጥጥር ስር ከዋለው አብዲ ታሪኩ 30 ሚሊዮን ብር ተዛውሮለት አብዛኛው ብር በቁጥጥር ስር ቢውልም ተፈላጊው መሰወሩን ኢቲቪ የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮን ዋቢ አድርጎ መዘገቡ ይታወሳል ሆኖም ፖሊስ ባደረገው ክትትል ግለሰቡ በድለላ ስራ ከተሰማራው ና ከእርሱ ጋር ሲፈለግ ከነበረው ይድነቃቸው ገብሬ ጋር በዝዋይ አንድ ቤት ውስጥ እንዳሉ በቁጥጥር ስር ውለዋል በድለላ ስራ የተሰማራው ተጠርጣሪ ለይርነቃቸው በሶስት ስሞች ከሚጠራው ተጠርጣሪ ዘጠኝ ሚሊዮን ብር በሂሳቡ ተዛሩለት መኖሪያ ቤት እንደገዛለት የወንጀል ምርመራ ቢሮ ጠቅሷል ምንም እንኳ የተገዛው ቤት በፖሊስ ቁጥጥር ስር ቢውልም ሌላኛው የሆራ ቅርንጫፍ ስራ አስኪያጅ የነበረው ና በአሁኑ ጊዜ በቆጥር ስር የሚገኘው የገዛ በለጠ አክስት ልጅ ድሪ ባለሙ ተረፈ የተሰኘ ተጠርጣሪም በቁጥጥር ስር ውሏል ይህ ተጠርጣሪ ከባንኩ ስራ ከ ከአ ሚሊዮን ብር በላይ ተዛሮለት ከዚሁ ገንዘብ አ ብር ገደማ ወጪ እንዳደረገ የሚገልጸው የወንጀል ዝርዝር በኢቲቪ ዜና መተላለፉን ተከትሎ በተፈጠረው ውጥረት የተጠቀሰውን ገንዘብ እንደተሸከመ በፖሊስ በቁጥጥር ስር ውሏል አራት ሚሊዮን ብሩ ከባንክ ሳይወጣ በፖሊስ ታግዷል የወንጀል ምርመራ ቢሮው ለተጠርጣሪዎቹ በቁጥር ስር መዋል የጸጥታ ኃይሉና ህዝቡ ላረገው ድጋፍም ምስጋናውን አቅርቧል በኦሮሚያ ኢንተርናሽናል ና በኢትዮጵያ ንግድ ባንክ በተፈጸመው የዘርፊያ ተግባር የተጠረጠሩ ግለሰቦች መዝገብ ምርመራው የተጠናቀመውንም ነው ቢሮውን ጠቅሶ ጥላውን ካሳ የዘገበው የተዋበ ቅድ ማቀድ ብቻውን የተሻለ ውጤት ለማምጣት ዋስትና አይደለም በዘመኑ ዓለም እቅዳችንን እቅዳቸው አድርጎ የሚሰሩ አስተማማኝ ዘመኑን የሚመጥን ቀልጣፋ አገልግሎት ሰጪ ኩባንያዎች አስፈልጉናል ከተፈጥሮ ጋር ታግሎ ወቅት ጠብቆ አርሶ ለሚበላና ለሚያበላ አርሶ አደር የሚበቃውን ያህል ያፍር ማዳበሪያ በጊዜው ዓለም አቅረብ የሀገሪቱን ኢኮኖሚ የሚጎዳ ስተት ነው በ2012 የምርት ዘመን 1.5 ሚሊዮን ሜትሪክ የአፈር ማዳበሪያ ደብሪያ በየብስና በባህር አጓጉዞ በወቅቱ አርሶ ደጅ ማድረስ የመጀመሪያ ትልቁ ኃላፊነት ነው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዘንድሮ ማዳበሪያ በሽ በሽ ነው ለውጭ ኩባንያዎች ይወጣ የነበረውን የውጭ ምንዛሪ በማስቀረት ሀገር ቤት ውስጥ ለአቅም የመገንባት ስራ ሊሰራ ችለዋል እና የሀገር ውስጥ አቅም መፍጠር በመቻላችን ትልቅ ደስታ ነው ያቅዱ እኛ ለጥረት ወሴት እንጨምራለን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የውጭ ዜናችንም